ኮሚቴው ጉዳዩን አስመልክቶ በሰጠው መግለጫ ድርጊቱን በጽኑ በማውገዝ ለመፍትሄው በጋራ እንዲሰራ አሳስቧል። ማንኛውም ሰው ችግር ሊደርስበት አይገባም። ሊሰደብ፣ ሊወገዝ፣ ሊዋረድ የሰው ልጅ አይገባውም። እንደ ይሁድ ሊቆሰልም ደግሞ ሊደማ፣ ሊገደል አይገባውም። ዛሬ በሶማሌም ሆነ በኦሮሚያ በሌላም አካባቢዎች የሚከሰቱትን ችግሮች የሚመለከተው አካል በአስቸኳይ መፍትሄ እንዲሰጣቸው መልእክታችንን እናስተላልፋለን። ዜጎችን ለችግር መዳረግ፣ ከኑሯቸው እንዲፈናቀሉ በማድረግ ሕፃናትን፣ እናቶችን፣ አዛውንትን፣ እናት ነፍሰ ጡሮችን፣ ሌሎችንም እንደዚህ አይነት ችግር መፍጠር በትልቁ ኃጢአት ነው። አንድን የሰው ሕይወት ያጠፋ ሰው የዓለምን ሕዝብ ሕይወት እንዳጠፋ ይቆጠራል። ስለዚህ ወንጀሉም እጅግ በጣም ከባድ ነው። በእምነታችንም በጣም የተከለከለ ነው። የዚህ አይነት ሁኔታ የሚያራምዱ ሰዎች የዚህን አይነት ሁኔታ እያራመዱ ያሉ ሰዎች ከድርጊታቸው እንዲቆጠቡ አጥብቀን በአላህ ስም እንጠይቃለን። ወደ ፍቅር፣ ወደ መተሳሰብ እየሄደ ባለበት ተጨባጭ ውስጥ የተለያየ የፖለቲካ ፍላጎትና ጥቅምን ለማስከበር ሲባል በቤተ እምነቶች በሰው በብሔር በመሰል ጉዳዮች እየተፈጠሩ ያሉት ግጭቶች ሙስሊሙ ማህበረሰብ እንደ ሙስሊም እነዚህ ግጭቶች አገርን የማይጠቅሙ ህዝብን የማይጠቅሙ እምነቶችን የማይጠቅሙ ተግባራቶች ናቸው። በየትኛውም እምነትና በየትኛውም ሰብአዊ ሰውነት የሚወገዙ ተግባራቶች ናቸው። ሰውን መግደልን የሚደግፍ ሰውን ማፈናቀልና ማሸማቀቅን የሚደግፍ አንዱ በብሔር አንዱ ለማጥቃት የሚደግፍ ምንም አይነት እምነታዊም ሰዋዊ መርህ የለምና ይሄ ተግባር በትክክል ለማጥፋት ብቻ የሚሄድ ተግባር ነው። ይሄንን ደግሞ እምነቶች እንደ እምነት ሰዎች እንደ ሰውነት የሚቃወሙት ተግባር ስለሆነ ዛሬ በተለይ በኢትዮጵያ ሶማሌ፣ ጅጅጋ አካባቢ እየተስተዋሉ ያሉት ሌሎችም ቦታዎች ላይ የሚንጸባረቁት ተግባራቶች በተለይ ቤተ እምነቶችን መሰረት ያደረጉና በእምነት በብሔር እየተለያዩ የሚደረጉት ተግባራቶች በጣም የተወገዙ ሊፈጸሙ የማይገባቸው ተግባራቶች ናቸው። በኢትዮጵያ ሶማሌ ክልልም ሆነ በሌሎች የሀገሪቱ አካባቢዎች በዜጎች ላይ የደረሱ ጉዳቶችን ለማቅለል ኮሚቴውም ሆነ ህዝበ ሙስሊሙ አስፈላጊውን ድጋፍ እንደሚያደርጉም አባላቱ ገልጸዋል። ላይ የደረሰውን ጉዳት እንደ ዜጋ እንደ ወንድም ልናግዝ፣ ከጎናቸው ልንቆም፣ በየአካባቢው አስፈላጊ ነገራቸውን እርዳታ ልናደርግላቸው የእያንዳንዱ ዜጋ ኃላፊነት ግዴታ ነውና በየትም ቦታ የሚፈናቀሉ በአስተሳሰባቸው፣ በእምነታቸው፣ በብሔራቸው አደጋ እየደረሰባቸው ያሉ ወገኖች ሁሉ ወንድሞቻችን፣ ወገኖቻችን ኢትዮጵያውያን ናቸውና የእነሱ ጉዳት ጉዳታችን፣ ህመማቸው ህመማችን፣ ስቃያቸው ስቃያችን፣ ሞታቸው ሞታችን ነው። ይሄንን ከእነሱ ጎን በመቆም ይሄን ችግር ለማንሳት ሁሉም እንዲተባበርና ከጎናቸው እንዲቆም አደራ እንላለን። ዛሬ ላይ ከቤት ንብረቶቻቸው በመፈናቀላቸው ሶማሌ ወገኖቻችን፣ ኦሮሞ ወገኖቻችን፣ ወላይታ ወገኖቻችን፣ ሌሎችም በተለያዩ ቦታ ያሉ ብሔር ብሔረሰቦቻችን ለረሃብ፣ ለእንግልት፣ ለስቃይ ተዳርገዋል። ዛሬ እኛ እንደ ዘጠኙ አባላት ኮሚቴ እነዚህ ወገኖቻችን ጎን አቅም በፈቀደው መጠን ለመቆምም ለህዝባችን ቃል እንገባለን። የሚያስፈልጋቸው ነገሮችንም ማህበረሰባችንንም አስተባብረን እንዳይራቡ፣ እንዳይጠሙ፣ ሜዳ ላይ እንዳይወድቁ ለማድረግም ሁላችንም የበኩላችን ጥረት እናደርጋለን።